በኦሮሚያ ክልል የምትገኘው የሮቤ አንዷ ወረዳ መዳወላቡ ከአዲስ አበባ 650 ኪሎ ሜትር ትርቃለች። ከዞን ከተማ ሮቤ ደግሞ 8 ኪሎ ሜትር። የጥርጊያ መንገዳችንን ያጀበው የግራ ቀኝ ውብ ተፈጥሮ በየጊዜው እንቅስቃሴን ቀጥ ያደርጋል፣ ቀልብ ይሰርቃል። ፀሐይዋ ሰማይ ላይ ተጋግረፍ መስላለች። የፀሐይዋ ነገር በአግራሞት አፍ አስከፍቶ ሳያበቃ ያሳይረሳ ሌላም የተፈጥሮ ውበት ይጠልፋል። አንዴ ቆም ይያልን አንዴ ይሄድን መዳወላቡ ድረስን። በሽር ማለም ይስሐቅ የዚች ከተማ ኗሪ ነው። በዚች መንደር በአጭር አመታት ራሱን የለወጠ ለሌሎችም አርአያ የሆነ አርሶ አደር ነው ተብሎ ስሙ ይጠራል። ከአምስት አመታት በፊት ነው በብዛት በከብት እርባታ ሯቸውን የመሰረቱ አርሶ አደሮች በሚበዙበት የእርሱ መንደር እርሱ እርሻን በስፋት መስራት ፈለገ። ፍላጎት ነይቶ ምክር የሚለግሰው ግን ፈልግ ነበር። ከመጻፍና ከማንበብ የዘለለ እውቀት አልነበረውምና በሮቤ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ ኮሚሽን ሰራተኛ ከሆኑት አቶ ጥላሁን ሰይፉ ብሮም ደረሰ። አቶ ጥላሁን የጠየቃቸውን የመከሩትን ያስታውሳሉ። ከችግር ልወጣ ነውና የምክር ግድ አገልግሎት ፈልጋለሁ የሚል ገበሬ ያስደንቃል። ገና ልጅም ስለሆነ አልኩት። እዛ ነገረኝ ብዙ ነገር ሚኖርበት ወሪ ቀበሌ አርብቶ አደር ውስጥ መሆኑን ነገረኝ። ምንም እንኳን በሽርከ ቤተክርስቲያኗ ሰራተኛ የምክር ድጋፍ ቢያገኝም ቤተክርስቲያኗ ግን በመዳውላቡ የነ በሽርን መኖሪያ አካባቢ በፕሮጀክቷ አላቀፈችም ነበር። ከድህነት ለመውጣት ምክር ፈልጎ የፈለገውን ያገኘው በሽር አስቀድሞም ጀምሮት የነበረውን ቲማቲም፣ ሽንኩርትና ድንች የማልማት ትራውን በሰፊው ቀጠለበት። ስራው ውጤት አመጣልኝ አለ። ነንደው አመገሩ ያደተ ኮማሌ ገነማለኛቲ ቁርሲስኛቲ ገጀቹን ገናም ጭረኛቲ ጉያለ ከሰማ ገልገለ ሰከስ ሴራፊት ነገተ ኛት በቃ ወታካከ ጋሪ ጅራቻ ጅራ የፈለገውን ገስቶ የተረፈውን ገንዘብ ይዞ ከመጀመሪያ መካሪው አቶ ጥላሁን ጋር ዳግም ሄደ። እንደገና ልጁ ከሚያገኘው እየቆጠበ ሞተር ፓምፕ ይገዛል። የውሃ ማለት ነው። በፊት እንዳልኩት በእጅ ነው የሚያጠጣው። አሁን ግን ሞተር ገዛ። 3600 አካባቢ ይመስለኛል። እሱንም እንደገና እዚህ ቢሮ መጥቶ ጠየቀኝ። አሁን በቂ ብር አስቀምጫለሁ። ምክንያቱም እምበላውንም አግኝቻለሁ፣ እምለብሰውንም አግኝቻለሁ፣ እምማርበትንም አግኝቻለሁ ካለ በኋላ ቆጥቤ ደግሞ ከሴፍ ካረኩት ከቆጠብኩት የውሃ ፓምፕ መግዛት ፈልጋለሁ አለኝ። እዚህ አካባቢ የለም የውሃ ፓምፕ
ያንንም እናንተ እንድትገዙልኝ አለ። በጣም ይገርመው ደሞ ደፋን ብሩ ያንንም ብር ቆጥሮ ነው የሰጠኝ። ግዛልኝ አዲስ አበባ እናንተ አክሰሶ ትሄዳላችሁ ስለምትሄዱ እዛ ግዙልኝ አለ። ለጊዜው ግራ ተጋባው ግን ገስተንለት አመጣን። እሱን በአቅባቡ ተጠቀመ መሬቱንም ማስፋፋ። ማቲምና ሽንኩርት እንዲሁም ድንችን በማብቀል በጓሮት ክልት ለማት መለወጥን ፈልጎ ስራውን ያጠናክረው በሽር በጀሪካን ቁራጭ ውሃ ማጠጣት አሁን ተወ። የውሃ መሳቢያ ሞተሩ ዝናብ ለሚያጥረው የእርሱ እርሻ ከጓሮት ክልት ሌላ አርሶ አደር በሽር አፓያ የሸንኮራ ገዳ የበቆሎና ሌሎች ሰብሎችን እንዲያበቅል አገዘው። አሁን ይበልጥ ተረጀ። የስራውን ውጤት በቶሎ በቶሎ እያየ የመጣው በሽር ተጨማሪ መሬት ተከራየ። መሬቱንም መንከባከብ ያዘ። ተንከባከቡ አፈርም ምርታማነትን ጨመረለት። በሽር በጣት ለሚቆጠሩ አመታት ያገኘው ሀብት በየጊዜው እየጨመረ ከርሻው በተጨማሪ የጋማና ቀንድ ከብቶች ባለቤትም ሆነ። በንብ ማርባቱም አለበት። ለፍር እንክብካቤ የእጽዋትን ሚና የተረዳው በሽር በችግኝ ማፍላቱን ስራ ተሰማርቷል። የተለያዩ እጽዋትን ችግኞች አፍልቶ ለገበያ ያቀርባል። በሚሊኒየም ወቅት ችግኝ መትከል በስፋት በተያዘበት በዚያን ጊዜ ለሰባት ቀበሌ ገበሬ ማህበሮችም ችግኝ አፍልቶ ለገበያ ያቀርባል። በሽያጭም ለኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ያቀረበው ነበር። በሽር በአካባቢ አርአያ የሆንኩ ነው ብሎ ያምናል። የሚያውቁትም ይመሰክራሉ። በመዳወላቡ ወረዳ የአርብቶ አደር ልማት ጽሕፈት ቤት የኤክስቴንሽን ስራ አካሄድ ባለቤትና ምክትል ኃላፊ ናቸው አቶ ከድር ደሜ። እና የልጁ ኤክስፒሪንስ በጣም ደስ የሚል ነገር ኢኖቬተር ነው። ይወስዳል፣ ቶሎ ይወስዳል። የወሰደን ነገር ደግሞ ስራ ላይ ለማዋል ይሄዳል። እና ከዛ አንጻር በተነሳ የተነሳው አትክልትና ፍራፍሬን እዛ አካባቢ ማልማት ነው። ከዛ ደግሞ ከዛ ባ ያገኘውን ገቢ ሴፍ እያደረገ እየቆጠበ ነው። አሁን እንደውም የተለያየ ደረጃ እንደደረሰ ነው እኔ የማውቀው። እና ልምዱ ለሌሎችም የሚሆን አነት ነው። በቅርብ ጊዜ ነው የጀመረው። ቶሎ ይወስዳል ያልከውን ነገር ይቀበላል፣ ቶሎ ያንን ወደ ስራ ይተረጉማል። እና ከዛ ተነስቶ ነው ዛሬ እዚህ ደረጃ የደረሰው። የአካባቢው ሽማግሌም ይህን አሉ። ይጆል አከይኒ ባራተጋና ባራዳ ሆጀዳ ጀባዳ ጋልጋላ ሀልከኒ ጉየት ይረፊና ጀባዳ ጀን ይጆል ጀባዳ ከሳከን ጀና የ27 ዓመቱ ወጣት በሽር ባለትዳርና የሁለት ልጆችም አባት ነው። በጓሮ እርሻ ጀምረው የበሽር የቅርብ ጉዞ ዛሬ በኪራይ ባገኘው 3 ሄክታር መሬት ላይ ተስፋፍቶ ቀጥሏል።
ስራውን ሲጀምር ደህነትን ማምለጥ ፈልጎ በሽር ዛሬ ደህነትን አምልጫለሁ ብሎ ይናገራል። አማማገ ድረመናት ገምሲሰ ጀልቀባፊማ ንጅረን ኪያባየ ረክሳ ከማኩመ ድረ ጀረምሰኒ አማገሩ ዩሚ ለከናማ ስረታታውቲ መጋለረት ስለፈካሩ ምትረዲ በለማርገደ ሰንረታካ ኩኖ አማራጋን ከማርገበነው ለምከና ይጃረቻ ይራማ ዮን ሁንድና ቆባየ ይጃረቹ ፈመለፍትሱንኮ ሀጥረም ይራባየ መናቆ ሙከቲ ፋደ ቆርቆሮ ቆፈ ቢቴ ወን ሁንድዩ ቆፖብተ ዲዮት ይጃሩ ጀልቀቡጭራም ለፍቲናፍ ወርቅ ይርቅ አከወርቅ ይትላላል ማል አምቢዮን ገበታን ኩዮ ጅራቴ ከናም ለፈሰን ከሰደሜ ለፈጭጭ ተሰን ሲነገር ሲሰፍ እንደደበ ማለ ደብሱ በርባዳ ተደንዳያል